የአብ ወዳጁ የወልድ ደጁ የመንፈስ ቅዱስ እጁ ማርያም እኮ ሞተች። የአባ ጊዮርጊስ ዘጋስጫ የማትወዳደር ምርጫ የአባ ሕርያቆስ ቅዳሴው የቅዱስ ኤፍሬም ውዳሴው ዮሴፍ ሲገፈፍ የለበሳት ያዕቆብ በልቡ ያነገሳት ማርያም እኮ ሞተች። ገብርኤል ለብስራት ወዴት ልላክ ብሎ ጌታን ያልጠየቀው እናትህ የቷ ናት ብሎ ያልጠየቀው በሚካኤል አክናፍ መልኳን ስለሚያውቀው ሰማይን ያለባላ ያቆመ ወደ አንቺ ሆድ ያዘመመ ጥንተ ናፍቆት የመለኮት ዓይንሽ የሰባቱ ሰማያት መስኮት ያ ትሁት ገጽሽን በክንፍ ላይ ስሎሽ መላእክት ያሉ ለምነውት ነበር ፍጣራት እያሉ ቶሎ በል እያሉ ማርያም እኮ ሞተች። በመኑ በአምሳ ለመኑን አስተማስለኪ ነፍሴ ወዴት ደረስሽ ማርያምን ሳትነኪ አንቲ ውእቱ እኔ ምዑቱ አንቲ መሶበ ወርቅ እኔ የበደል ጨርቅ አንቺንማ አምላክ የቱ መግነዝ ቻለሽ ትንሣኤን ወልደሹ ሞትን ትቀምሻለሽ አንቺም እመብርሃን ማርያም እኮ ሞተች። ሰማይና ምድር ወይቦ መልካቸው ሐዘን እያማጡ እስከ ዛሬ ያሉ መላእክቱ ሁሉ እንደደነገጡ ለክሌቱ ጊዜ እስራኤል ጨነቀው ከስደት ጀምሮ ኮቴዋን የሚያውቀው የዳዊት በገና ብቻውን ያለቅሳል ራሱን በመግረፍ ዳዊት አላወቀም የልጅ ልጁን ማረፍ ክሌቱ ጊዜ ጨነቀው እስራኤል እንኳንና አርፋ ሲከፋት አይችልም በማርያም ሚካኤል ክሌቱ ጊዜ ሰማይ አለቀሰ የመረረ ካሞት መላእክት አያቁም ማርያም እንደምትሞት ማርያም እኮ ሞተች። ስትሰማ ኖራ በሆዷ ቅዳሴ አረፈች ይሉኛል ወዮ ነው ለራሴ አንቺንም ብርሃን ሞት በምኑ ያዘሽ አላየሽም እንዴ አምላኩን እንዳዘዝሽ የቱ መልአከ ሞት ተላከ ወደ አንቺ ችሎ አይገባም ቤትሽ እሺ ብለሽ እንጂ ፍትሃት የለም ለማርያም የተፈታ የሚገባባት እርሷ ራሷ አርያም ለማርያም አይቀደስላት እርሷ ራሷ ቅዳሴ ናት ማርያም እኮ ሞተች።